በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ ይጠብቀን። ዛሬም ይሄን ቀን የሰጠን የአባቶቻችን የቅዱሳኑ አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢፈቅድ ወንድሞቼ ዛሬም እግዚአብሔር ለኛ ያለውን ሐሳብ ያስተምረናል። ስለዚህ ጥቂት ደቂቃ ግን ሌሎች ወንድሞችም ከዚህ ከእግዚአብሔር ሐሳብ ቢካፈሉ በሚል አንድ 2-3 ደቂቃ ሰጠን። በተለይ በተስፋ ደስ ይበላችሁ በሚል የእግዚአብሔርን ሐሳብ እንማራለን እና እግዚአብሔር ያስተምረናል። ይህን ቃል የምትሰሙ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ፣ ሁላችንንም ይባርከን። ብትችሉ እግዚአብሔር ዛሬ እኔና እናንተን የእሱን ስራ እንድንሰራ ስለሚፈልግ ይህንን ሼር በማድረግ ከሌሎች ወንድሞች ጋር እንዲካፈሉ ነው። ሌላ ሐሳብ የለውም። ይህን የእግዚአብሔር መልካም ሐሳብ ሌሎች እንዲሰሙት የምትችሉትን ልታደርጉ በእግዚአብሔር ስም እጠይቃለሁ። ለጥቂት ደቂቃ ግን መዝሙር እየሰማን አንድ 2-3 ደቂቃ እንድትታገሱኝ በእግዚአብሔር ስም እጠይቃለሁ። አብረን እንዘምር እስቲ። የጠፋን እኛን እግዚአብሔር ያስበን። እግዚአብሔር ይቀላቅለን ከመንጋው ከቅዱሳኑ ጋር ለምኑ እግዚአብሔርን እንለምን ወገኖቼ። ስለ ራሳችን ሕይወት፣ ስለ ቤተሰባችን ሕይወት እንጸልይ። ስለ ሀገራችን፣ ስለ ኢትዮጵያ፣ ስለዚህ ሀገር፣ ስለ ዓለማችን በአጠቃላይ በዚህ ሰዓት በሞት ጥላ ስር ነንና ሁላችን እንድንጸልይ አስፈላጊ ሰዓት ነው። ከዚህ የተሻለ ስራ የለም። ስለዚህ ከጥቂት ደቂቃ በኋላ እንጀምራለን። ጌታ እግዚአብሔር ዛሬም ይወደናል። ዛሬም ልጆቼ ወደ እኔ ኑ ይለናል፣ ጠራናል፣ ለትልቁ ሀሳብ ያዘጋጀናል። ስለዚህ እግዚአብሔር አምላክ እኔና እናንተ ትልቅ ሀሳብ አለው። ዛሬም እግዚአብሔር በተለይ ባለፈው ሳምንት ከጀመርነው ስለ ተስፋ ትምህርት እንማራለን። እጅግ የሚያስፈልግ ሰዓት ነው የተስፋ ትምህርት። ስለዚህ ጥቂት ደቂቃ ብቻ አንድ ደቂቃ በኋላ እንጀምራለን። እግዚአብሔር ይፈልገናል ሁልጊዜ። እግዚአብሔር ፍቅር አይበርድም ወገኖች። ይማረን እባካችሁ። ጸሎት ነው ይሄ መዝሙር፣ ጸሎት ነው ወንድሞቼ። በተሰበረ መንፈስ በንስሐ መስፈር እየሆንን እንጸልይ። አዎ እንዘምረው። እግዚአብሔር ዛሬም ለእኔና ለእናንተ መልካም ሀሳብ አለ ወንድሞቼ። ዛሬም ይጠራናል፣ ኑ ልጆቼ ወደ እኔ። እናንተ ሸክም የከበዳችሁ፣ እናንተ ዓለም ያከበደቻችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ይላል። እህት ወንድሞቼ፣ በእውነት እግዚአብሔር እኔና እናንተን ሊያሳርፍ ሀሳብ አለውና ባለን ጥቂት ደቂቃ እግዚአብሔር ቢፈቅድ በተስፋ ዙሪያ እንማራ። የምንኖርበት ዘመን አስቸጋሪ ዘመን ላይ ነው። በሕይወታችን ገጥሞን አያውቅም እንዲህ አይነት ነገር። ስለዚህ በተለይ በዚህ ዘመን ብዙዎች ዛሬ ተስፋ ቆርጠን የምንኖርበት ዘመን ስለሆነ እግዚአብሔር ቢረዳን፣ እግዚአብሔር የሚያስተምር እግዚአብሔር ነው። እኔና እናንተ እቃዎች ነን። ስለዚህ አባቶቻችን አምላክ እግዚአብሔር ዛሬም ሀሳቡ ለእኛ መልካም ነውና ይህን ቃል የምትሰሙ በኋላም ተቀርጾ የምትሰሙ እግዚአብሔር ዛሬም ወደ እኔኑ ልጆቼ ይለናል። ስለዚህ ባለን ጥቂት ደቂቃ ወስድና በተስፋ ዙሪያ የተስፋ ትምህርት እንማራለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእስራኤል ቅዱስ የሰራዊት ጌታ የቅዱሳን የአባቶቻችን አምላክ እግዚአብሔር ዛሬም ከሰማይ አስበን
እግዚአብሔር አባታችን የደከምን ልጆችን አስበን ጌታ ሆይ አስበን። እግዚአብሔር ሆይ በቤታችን ተዘግተን ዛሬም ያላንተ የተዘለዘሉ ስጋዎች ነን። ስለዚህ እንድታስበን ያንተ ቅዱስ ፈቃድ ይሁንልን። ወንድም እህቶችን ይህንን ቃል የሚሰሙትን በኋላም እግዚአብሔር ሆይ ይሄ ቃል ተቀርቶ የሚሰሙትን ጌታ እግዚአብሔር በነገራቸው እንድትመጣ ያንተ ቅዱስ ፈቃድ ይሁንልን። ቀሪውን ሰዓት ተቆጣጠርልን እግዚአብሔር፣ ቀሪውን ሰዓት ያዝልን እያል በአንድ ልጅ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በቅዱሳን አባቶቻችን ቃል ኪዳን፣ በጻድቃን በሰማዕታት ቃል ኪዳን፣ በተለይም በወላዲት አምላክ በእናታችን በወላዲት አምላክ ቃል ኪዳን ስምህን እንደዚህ እያለ እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ለዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን እሱ ያስተሰሪ ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር አብ ጸጋው፣ እግዚአብሔር ወልድ ፍቅሩ፣ እግዚአብሔር መንፈስ ቅዱስ ኅብረትና አንድነት በሁላችን ላይ አድሮ ለዘላለም ይኑር። የአምላካችን እግዚአብሔር ስም የተመሰገነ ይሁን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የእድሜ ደሃ ያላደረገን የአባቶቻችን አምላክ ዛሬም የሚጠራን ልጆቼ ወደ እኔ ኑ የሚለን ስሙ የተመሰገነ ይሁን። ወገኖቼ ከልቤ ላለው እግዚአብሔር ዛሬም እኛን ይፈልገናል። አዎ ልጆቼ ይላል፣ ገብረ እግዚአብሔር የታለ ይላል፣ ወለተ ማርያም የታለች ልጆቼ ይለናል። ስለዚህ በዚህን ሰዓት እግዚአብሔር ለእኔና ለእናንተ ትልቅ ሀሳብ አለው። በተለይ በዚህ በኮሮና ዘመን በቤታችን ተዘግተን ተስፋ የሌለን የሆን ሰዎችን እግዚአብሔር ዛሬም ተስፋ ሊሰጠን ልጆቼ ሆይ በተስፋ ደስ ይበላችሁ ይለናል። ይችን ቃል አድምጡ። እግዚአብሔር ቢረዳን በተለይ ቅዱስ ጳውሎስ በሮሜ ምዕራፍ 12 ቁጥር 12 ጀምሮ በወቅቱ ለነበሩት በዘመኑ ለነበሩት ክርስቲያን ዛሬ ደግሞ መንፈስ ቅዱስ ለእኛ ልጆቼ ሆይ ቀኑ የመሸ ቢሆንም በተስፋ ደስ ይበላችሁ ይለናል። እግዚአብሔር መንፈስ ዛሬ በቤታችሁ ሆናችሁ የምትሰሙት ተቀርቶም የምትሰሙት እግዚአብሔር ለኔ ለእናንተ ልጆች መልካም ሐሳብ አለኝ። አዎ ቀኑ የጨለመ ብትሆኑ ብቻችሁን አይደላችሁም፣ እኔ ከእናንተ ጋር ነኝ የትም ብትሆኑ። ስለዚህ እናንተ ግን አስተውሉ፣ በተስፋ ደስ ይበላችሁ ይላል። አዎ ለትምህርታችን መግቢያ እንዲሆን እግዚአብሔር ቅዱሳን የሆኑ አያችሁ፣ በዚህ በጨለማ አይነት ሰዓት ላይ እንደዚህ ብለው ይጸልያሉ። እኔም አሁን ከዚች በመጽሐፍ ቅዱስ ላይ በተለይ በትንቢተ ዕንባቆም ምዕራፍ 3 ላይ ይሄ ታላቅ የእግዚአብሔር ነቢይ እንደዚህ አለ። ጌታ እግዚአብሔር ኃይሌ ነው። ወገኖቼ ዛሬ ጨለማም ቢሆን ለእኔና ለእናንተ ጌታ እግዚአብሔር ኃይላችን ነው። የአብርሃም አምላክ ኃይላችን ነው። የይስሐቅ አምላክ፣ የቅዱሳን የጻድቃን የሰማዕታት አምላክ ወገኖቼ ኃይላችን ነው። እግዚአብሔር ኃይላችን ነው። እንደዚህ አለ፣ እግዚአብሔር ኃይሌ ነው። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው አለ። አቤት ክብር ለእግዚአብሔር ይሁን አለ ይሄ ነብይ። እኔ ግን በእግዚአብሔር ደስ ይለኛል፣ በሕይወቴ ፈተና ቢኖር በቤቴ ውስጥ ጨለማ ነገሮች ቢኖሩ አለ ነብዩ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ደስ ይለኛል። ጌታ እግዚአብሔር የኔ ኃይል ነው። ወገኖቼ ይሄን የምትሰሙ እግዚአብሔር ኃይላችን እግዚአብሔር ይላል መንፈስ ቅዱስ ዛሬ ልጆቼ ሆይ አይዟችሁ፣ እኔ ኃይላችሁ ነኝ ይለናል። እኔ ግን አለ ይሄ ነቢይ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው አለ። ምንም እንኳን በለስ ባታፈራ በወይንም ሐረግ ፍሬ ባይገኝ የወይራ ስር ቢጎድል እርሾ መብልም ባይሰጡ በጎች በበረት ቢጠፉ ላሞች በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው አለ ይላል ወገኖች። ይሄ ነብይ ምን አለ? ምንም ዛሬ በጨለማ ውስጥ ብኖር ብዙ ችግር ቢኖሩብኝም ምንም እንኳን በለስ እንኳን ባታፈራ የተከልኳት የበለስ ፍሬ ባታፈራ፣ አዎ የወይን ሐረግ በቤቴ በግቤ ባይኖር
ቀኑ የጨለመ ቢመስል የወይራ ስር ቢጎድል የሚበላ የወይራ ስር ቢጎድል እርሾ መብልን ባይሰጡ እርሾችም አው እርሻዎች ምግብን ባይሰጡ በበረተም በጎች ባይኖሩ ቢጠፉ ላሞችም ጨርሶንም ባይኖሩ እኔ ግን አለ እኔ ግን በእግዚአብሔር ደስ ይለኛል። ወንድሞቼ በእግዚአብሔር በዚህ ምሽት ደስ ይበላችሁ። ለአምላካችን እልል በሉ ደስ ይበላችሁ። እኔና እናንተ እግዚአብሔር ነን። አዎ የመድኃኒታችን የኢየሱስ ክርስቶስ ልጆች በመሆናችን የአብ ወልድ የመንፈስ ቅዱስ ልጆች በመሆናችን ደስ ይበላል አለ። በጎች ከበረት ቢጠፉ ላሞች በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው አለ ነብይ። ወገኖቼ ለኔና ለናንተ ዛሬ ይሄን የኮሮናንም ሆነ ሌሎች ያሉብንን ችግር የምንሻገረው በእግዚአብሔር ነው። ለኔና ለናንተ እግዚአብሔር ኃይላችን ነው። አሁን እንግዲህ እንደመቅድም እንደመግቢያ ቅድም እንዳልኩት የምንማርበት ትምህርት እግዚአብሔር በቅዱስ ጳውሎስ አድሮ የተናገረን በተስፋ ደስ ይበላችኋል። አዎ ነገ ግን እንደመግቢያ ምንም ችግር ቢኖር ብሎ ነብዩ የተናገረው የኑሮ ችግር ቢኖር አዎ አትክልቶች ፍሬ ባያፈሩ አዎ በጎች በጋጣ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል። ወገኖቼ እኔ ክርስቲያኖች ዛሬ ጨለማም ቢሆን በቤታችን ብዙ ችግር ቢኖር ቀኑ የጨለመብን ቢሆን እግዚአብሔር ከኛ ጋር ነው። እኛ ግን እናያዘው እግዚአብሔር ኃይላችን ነው እንበለው። ይመጣል መድኃኒዓለም ይመጣል። ወገኖቼ ይሄን ሰሞን ያዝነው ትምህርት ነው ያዝኩት ትምህርት በተለይ የተስፋ ትምህርት ነው። ባለፈው ሳምንት ታስታውሳላችሁ አው ያነሳነው ይሄን የተስፋ ትምህርት ነው። ዛሬ ምን ቀጥላለን? ለምን አስፈልጊ ነው ወቅቱ? አው በወቅቱ ብዙ የሚያስፈልግ ስለሆነ እግዚአብሔር መንፈስ በውስጤ የተስፋ ትምህርት አስፈልጊ ነው። ብዙ ሰው በየቤቱ ተስፋ ይቆረጣል። ላንተም ቢሆን ለልጄ ያስፈልጋል ያለ እግዚአብሔር ይናገረኛል። የዚህ ትምህርት በተለይ በተስፋ ደስ ይበላችሁ የሚለው ትምህርት አላማው በህይወት ስንኖር ልብ በሉ በህይወት ስንኖር የተስፋን አስፈልጊነት ማስገንዘብና ተስፋችንን አጽንተን እንድንይዝ ነው ማሳሰብ። ወገኖች በህይወት ስንኖር ተስፋ በጣም አስፈልጊ ነው። ስለዚህ ይሄንን ተረድተን የተስፋን አስፈልጊነት አውቀን ይሄን ተስፋ ለይተን አውቀን ተስፋችንን አጽንተን እንድንይዝ ለማሳሰብ ነው። ባለፈው ሳምንት ታስተውሉ እንደሆነ የተማርንበት ርዕስ ከኛ ጋር የነበራችሁ ተስፋ ቆርጠው የነበሩ ተስፋ ሰጪዎች በሚል ተማር ተስፋ ቆርጠው የነበሩ በአንድ ወቅት ራሳቸው ተስፋ የቆርጠው የነበሩ በኋላ ግን እግዚአብሔር በህይወታቸው እግዚአብሔር በነገራቸው ሲመጣ ግን ተስፋ ሰጪዎች ሆኑ ላለ ሐዋርያትን አነሳን ባለፈው ሳምንት። ያን ትምህርት ያልሰማችሁ በቻናሌ አው ቤተ ስጢፋኖስ በሚለው ቻናል ብትገቡ ተስፋ ቆርጠው የነበሩ ተስፋ ሰጪዎች በሚል ተመረናል። ስለዚህ በባለፈው ትምህርት ሐዋርያት እንዴት ተስፋ ቆርጠው እንደነበረ ባንድ ወቅት እነዚህ እግዚአብሔር አምላክ መድኃኔዓለም ክርስቶስ ከስራቸው አሳ ከማስገር ከግብርና ስራቸው ሲያመጣቸው ለዓለሙ ተስፋ እንዲሆኑ ነበር። ነገር ግን 3 አመት አብረው ከኖሩ በኋላ ወገኖቼ አው የሚወዱት አምላካቸው የሚወዱት መምራቸው ታዘ አው በስር ውስጥ ጋባሮ ብለት አይሁድ ያዙት አዩት። አሙስለት ብዙ መከራ እንዳወሩት እንዳወረዱበት አወቁ። አርብለትም እንደሰቀሉት አዩት ሐዋርያት ይሄንን ነገር አዩ። ከዚህም ቀጥለው እንደሰቀሉ ገርፈው እንደሰቀሉት ከሰቀሉትም በኋላ እንደተቀበረ አዩ። ሰው ናቸው መንፈስ ቅዱስን አልተቀበሉምና የህሊና ተሐውኮ ነበራቸው ይላሉ አባቶች። በዛን ጊዜ የተጠሩበትን ሰውን የማስገር ጥላቸውን ጥለው ስራቸውን ጥለው ወደ ቀደመ ነገራቸው ሄዱ። ግማሾቹ ወደ ሄማውስ ሄዱ። እነ ጴጥሮስ ደግሞ ወደ ጥብርያዳሮስ ባህር ድረስ ሄዱ። አሳልናስ ወደ ቀደመ ስራቸው ተመለሱ። እግዚአብሔር ግን ሲያመጀመሪያ ሲያመጣቸው እናንተ ልጆች ሆይ አሳን ሰውን ሳይሆን የምታሰግሩት እናንተ ሰውን ለኔ ታሰግራላችሁ እናንተ ሰውን ለእግዚአብሔር መንግስት ትይዙልኛላችሁ ብሎ ነው ያመጣቸው። ተስፋ ቆረጡና አውሱ ከተቀበረ በኋላ ከተሰቀለ ከተቀበረ በኋላ ለቀው ሄዱ። ባለፈው ሳምንት እንደተማርነው እኛ ተስፋ ቆርጠን ብንሄድ ተስፋ የማይቆርጥብን እግዚአብሔር ተስፋ ብንቆርጥ ተስፋ የማይቆርጥብን እግዚአብሔር ወደ ሞያው ሄማውስ ሄዱትን ተከትሎ ሄዶ አመጣቸው። ወደዛ ሄዱትን ተከትሎ አመጣቸው።
ወደ ደም ወደ ጥብሪያዳሮስ ባህር አሳለ ያሰግሩ ሄዱ ንቅዱስ ጴጥሮስን ተከትሎ እነሱንም አመጣቸው። አያችሁ እኛ ተስፋ ብንቆርጥ ጥለን ብንሄድ እግዚአብሔር በእኛ ተስፋ አይቆርጥም። ለምን? ዓለም ሳይፈጠር ለኔና ለናንተ በጎ ሐሳብ አለው። ዛሬም ይሄንን ሰዓት ወንድሞቼ እግዚአብሔር ይሄን የትምርት መርሃ ግብር ሲያዘጋጅ ትልቅ ሐሳብ አለው። አው በእንደ ባጋጣሚ መጣችሁ አይደለም፣ ብራውዝ ለማድረግ አይደለም ይሄንን የምትሰሙ። እግዚአብሔር ለኔና ለናንተ መልካም ሐሳብ ነው። ስለዚህ ሐዋርያት ተስፋ ቆርጠው ሄዱ ይላል። መድኃኒታችን ኢየሱስ ክርስቶስ እንዴት እንደመለሳቸው አየን። በተለይ ባለፈው ሳምንት እነዚያ ተስፋ ቆርጠው የነበሩትን እንዴት ለዓለሙ በኋላ ላይ ተስፋ ሰጪዎች እንደነበሩ ለማሳየት ጀምረናል። ዛሬ የምንቀጥለው ክፍል ነው። እነዚህ ተስፋ የቆረጡ በኋላ ግን አያችሁ፣ ከመንፈስ ቅዱስ በኋላ ቅዱስ ጴጥሮስ እና ቅዱስ ጳውሎስ ቅዱሳን አባቶቻችን ተስፋ የቆረጡት እንደገና ተስፋ ሰጪዎች እስከ ሞት የታመኑ ሆኑ። ለዚህ ነው ዛሬ የምናነሳቸው ቅዱሳንን ወገኖቼ። ብናነሳ በሕይወት ዘመናቸው እግዚአብሔርን ስላበሩት ነው። በሕይወት ዘመናቸው እነሱ ሞተው እሱን ከፍ ስላደረጉ እኛም ዛሬ ከፍ እናደርጋለን እግዚአብሔርን ሰዎች ቅዱሳን። ስለዚህ ወገኖቼ በተለይ ደግሞ ባለፈው ሳምንት እንግዲህ እነሱን ስናነሳ ዛሬም በተስፋ ትምህርት ውስጥ እናነሳቸዋለን። እነዚህ ተስፋ ቆርጠው የነበሩ በኋላ ላይ ለዓለም ሁሉ ተስፋ ሰጪዎች ሆኑ። ወገኖቼ ደከማችሁ ብትኖሩ እግዚአብሔር ወደ እኔ ኑ ይላል። ዛሬም ሊያሳርፈን እኛንም ደግሞ ወደ ቀደመ ነገራችን ሄድን ብንኖር እግዚአብሔር ዛሬም ይጠራናል። ለትልቁ ለእግዚአብሔር ሐሳብ፣ ለትልቁ የእግዚአብሔር ሥራ ልጆች ወገባችሁን ታጠቁ። በትንንሽ ነገር እዚህ ምድር ላይ ባለ ነገር ይህ ሁሉም ያልፋል። ትልልቅ ሰዎች እኮ አለፉ። ብዙ ሀብታሞች፣ ባለስልጣኖች ሄዱ። መሄድ እኮ አይቀርም፣ ግን እናንተ ለትልቁ ተዘጋጁ ይለናል እግዚአብሔር። ስለዚህ ወገኖቼ በተለይ ባለፈው ሳምንት አንስተን የነበረው በሕይወት ስንኖር ተስፋ ለሰው ልጅ በጣም አስፈላጊ ነው። ዛሬም እንድትይዙልኝ የምንፈልገው ወገኖቼ በሕይወት ስንኖር ተስፋ እጅግ አስፈላጊ ነው። ለዚሁም ይረዳን ዘንድ በተለይ ከተለያየ መጽሐፍት አንድ ሁለት ጥቅሶችን ስለሚያስተምሩን ብዬ ያመጣኋቸው ነበሩ። በተለይም ደግሞ ምንድነው አንደኛውን ስንጠቅስ ምናን አዎ ሕይወት ይላል። ስለ ሕይወት ስናወራ ሕይወት ባለፈው በትዝታ ወደፊት ደግሞ በተስፋ ስትኖር የጣፈጠች ትሆናለች ብለን ይህንን ሁሉ አነሳን። ከዛ ቀጥለን ደግሞ በተለይ አንድ አሜሪካዊ ደራሲ ተስፋ ሳይኖራት ዳቦ የምትበላ ነፍስ ከመሞት አትድንም አለ። ስለዚህ በሕይወት ስንኖር ወገኖቼ እነዚህን መጽሐፍቶች የጠቀስናቸው ስለሚያስተምሩ ነው። በሕይወት ስንኖር ወገኖቼ ተስፋ እጅግ አስፈላጊ ነው። ይህን ማወቅ አለብን። በሕይወት ስንኖር በጣም ተስፋ ያስፈልጋል። ስለዚህ ዛሬም ከዚሁ ከባለፈው ቀጥለን በተለይ ተስፋ ቆርጠው የነበሩ ተስፋ እንዴት እንደሰጡ እንመለከታለን። ለዚህ ነው የዛሬ ርዕሳችን በተስፋ ደስ ይበላችሁ ይላል። ዛሬ ምሽትም የእግዚአብሔር መንፈስ ልጆች ሆይ በተስፋ ደስ ይበላችሁ፣ ይህን ቃል የምትሰሙ በተስፋ ደስ ይበላችሁ፣ አይዟችሁ። በቤታችሁ አስቸጋሪ ሁኔታ ቢፈጠር፣ በኑሯችሁ የከበዳችሁ ነገር ቢኖር፣ ቅድም ነቢዩን እንዳነበብ ነው ምንም በቤቴ ምንም ባይኖር አለ አይደለም ነቢዩ ቅድም ስናነበው፣ ምንም እንኳን በለስ ባታፈራ፣ የወይራ ስርም ዘርን ባትሰጥ፣ ሀረጎችን ፍሬም ባይሰጡ፣ በጎችም በጋጣ ባይገኙ፣ ላሞችም ባይኖሩ፣ ቤቱ ውስጥ ችግር ቢኖር፣ የሚበላ የሚጠጣ ቢጠፋ፣ እኔ ግን በጌታዬ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው አለ ብለን ያልነው ቅድም እግዚአብሔር ዛሬም ኃይላችን ነው ወገኖቼ። ስለዚህ በተለይ ይሄ በተስፋ ደስ ይበላችሁ ማን አለ ብለን ብንል እነዚህ ቅድም ተስፋ ቆርጠዋል ብለን ባለፈው ሳምንት አንስተናቸው የነበሩት ሐዋርያት በተለይም ቅዱስ ጳውሎስ እና ቅዱስ ጴጥሮስ በዚህ ላይ አንድ ቃል ተናገሩ። ምናሉ? በወቅቱ ለነበሩት ላስተማሯቸው፣ ለሚጨነቁላቸው ምዕመናን በተለያየ ሀገር በክርስትና ምክንያት ለተሰደዱት ይጽፉላቸው፣ ልጆቼ ሆይ በተስፋ ደስ ይበላችሁ አሉ። ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ ይህንን የምትሰሙ በተስፋ ደስ ይበላችሁ፣ እግዚአብሔር ለእናንተ መልካም ሐሳብ አለው። በደንብ አድምጡ። እግዚአብሔር መልካም ሐሳብ አለው፣ በተስፋ ደስ ይበላችሁ ይላል። በተለይ ቅዱስ ጳውሎስ በሮሜ ምዕራፍ 12 ቁጥር 12 ላይ ሄደን ብናነበው በዛን ወቅት ምንድን ነው የሚለው? በዛን ወቅት ለነበሩት የሮሜ ክርስቲያኖች ሲጽፍላቸው እናንተ ክርስቲያኖች ሆይ አንደኛ አለ ሕይወታችሁ
ሰውነታችሁን የተቀደሰ ሕያው መስዋዕት አድርጋችሁ አቅርቡ። ክርስትና ማለት ለእግዚአብሔር ሕያው አው ሳይሞ ሕያው የሆነ ሕያው አድርጋችሁ ሰውነታችሁን አቅርቡ። ከዛ ቀጥሎ እናንተ ክርስቲያኖች እርስ በርሳችሁ ተዋደዱ፣ ፍቅር ይኑራችሁ፣ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ ለሥራ የምትተጉ ሁኑ አለ። ሥራም ስሩ አለ። ለሥራ የምትተጉ ሁኑ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ታዘዙ ካለ በኋላ ልጆቼ በተስፋ ደስ ይበላችሁ። ይህን ሁሉ ካደረጋችሁ በኋላ ሰውነታችሁን የተቀደሰ ሕያው መስዋዕት አድርጋችሁ ለእግዚአብሔር ከሰጣችሁ በኋላ እርስ በርሳችሁ ከተዋደዳችሁ በኋላ የክርስቶስን ትእዛዝ ከጠበቃችሁ በኋላ በምድር ላይ ስትኖሩ ብዙ አስቸጋሪ ነገሮች ሲሉ የሚኖሩ እግዚአብሔር ለእናንተ ያለውን ሐሳብ ተረድታችሁ በተስፋ ደስ ይበላችሁ አላቸው። በተስፋ ደስ ይበላችሁ። ዛሬም መንፈስ ቅዱስ እኔና እናንተን ልጆቼ በተስፋ ደስ ይበላችሁ፣ ችግር ቢኖርባችሁ አይዟችሁ፣ እኔ ከእናንተ ጋር ነን ይለናል። ሐዋርያትን ተስፋ ቆርጠው ሄደው ከፈልጎ የመለሳቸው እግዚአብሔር ዛሬም እኔና እናንተን አይዟችሁ፣ ብቻችሁን አይደላችሁም ይለናል እግዚአብሔር። ይሄ እኔ ቃል አይደለም ይለናል እግዚአብሔር እኔና እናንተን። ስለዚህ በተለይ ቅዱስ ጳውሎስ ቃሉን ባነበው ደስ ይለኛል እንደዚህ አለ። ቃሉን ላንብበው። በተስፋ ደስ ይበላችሁ አለ። ወደ ሮሜ ይውላችሁ፣ ወደ ሮሜ ምዕራፍ 12 ጀምሮ ያለውን ላንብብላችሁ። እንደዚህ ይላል ቅዱስ ጳውሎስ በወቅቱ ለነበሩት ክርስቲያኖች እንደዚህ አላቸው፣ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት። አዎ መጀመሪያ ላይ ከዚህ አስቀድሜ ስለ ጸጋ አገልግሎት ነግሯቸዋል። በተለያየ የምታስተምሩ አስተምሩ፣ የምትዘምሩ ዘምሩ፣ የምትሰጡ ስጡ፣ የእግዚአብሔርን ስራ ሁላችሁ ለእግዚአብሔር የተቃጠላችሁ ሁኑ፣ ያን ስራ ስሩ አለና ካለ በኋላ በተለይ ባለፈው ከእኔም ጋር በቆየንበት ሰዓት እግዚአብሔር የሚያሳስበው አንድ ነገር ምንድን ነው ብለን ፍቅር ትልቁ ነገር ነው ብለን ነበረ እና እግዚአብሔር ምን አለ ቅዱስ ጳውሎስ፣ ፍቅራችሁ ያለ ግብዝነት ይሁን። ክርስትና ያለ ፍቅር ዋጋ የለውም ወገኖቼ። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ታዘዙ፣ የምትቃጠሉ ሁኑ። ወገኖቼ ሁልጊዜ እግዚአብሔርን ቃል የምንሰማ ሰዎች ብቻ መሆን የለብንም። በምንችለው መጠን እኛን እንደ ቅዱሳን አባቶቻችን ብርሃን እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ እንደ ጻድቃን እንደ ሰማይታት እነሱ እኮ ዛሬ የምናስባቸው ቅድም እንዳልኩት እግዚአብሔርን ስላሳዩን ነው። እግዚአብሔር ልናሳይ ይገባል። በምድራዊ ነገር ላይ ብቻ እንጠመድ። ምድር አይሞላም። እኔ እናት ድሮ ትል ነበር፣ አይ ይቻላል መቼም ዘጠኝ ነች አትሞላም። ፕላኔቱን ነገር ሰምታለች መሰለኝ፣ አትሞላም። አዎ አይሞላም ወንድሞች። ስለዚህ አለ ቅዱስ ጳውሎስ ካለ በኋላ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ታዘዙ ካለ በኋላ በዚህ ላይ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይለናል። ልጆች ሆይ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ካለ በኋላ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱት ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። ክርስቲያኖች ስሙ ባካችሁ፣ እኛ የጠፋብን ዛሬ ይሄ ነው። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ፣ ልባም እግዚአብሔር ብቻ ነውና። ለማንም ስለ ክፉ ፈንታ ክፉን አትመልሱ። ከሰው ሁሉ ፊት መልካም የሆነውን አስቡ አለ። ስለዚህ ቅዱስ ጳውሎስ እነዚህን ሁሉ አድርጉ ብሎ መጀመሪያ ላይ ካለ በኋላ ቅድም በቁጥር 12 እንዳየ ነው፣ ልጆች በተስፋ ደስ ይበላችሁ። በቤታችሁ ምንም ነገር እርሾ የለም፣ የሚበላ የሚላስ ነገር የለም። የልጆቻችሁ ነገር አስጨንቋችኋል። ልጆቻችን ምን ይሆናሉ፣ ነገ ምን ይውጠናል ብላችኋል። አይዟችሁ፣ እኔ አባታችሁ አለሁ። እነዛ ልጆች የሰጠኋችሁ እኔ ነኝ። አይዟችሁ፣ አሻግራችኋለሁ ይላል እግዚአብሔር። እግዚአብሔር ያሻግረናል። እናንተ ግን አለን እግዚአብሔር በቅዱስ ጳውሎስ አድሮ በተስፋ ደስ ይበላችኋል። አያችሁ፣ በተስፋ ደስ። ቅዱስ ጴጥሮስም ይህን ነገር ተስማማ። ይገርማችኋል። እንግዲህ እነዚህ ሐዋርያት ቅድም እንዳነሳሁት
በተለይ ተስፋ ቆርጠው የሄዱ ሰዎች ነበሩ። ግን እግዚአብሔር መለሳቸው። ከዚህ በኋላ ተስፋ የሚፈሱ ሆኑ። ቅዱሳን አባቶች ከዚህ በኋላ ተስፋ የሚሰጡ ሆኑ። አዎ፣ ለዚህ ነው እንግዲህ ቅዱስ ጴጥሮስም እንደዚህ አለ፣ በተስፋ ደስ ይበላችሁ፣ የሚመጣውን እየተጠባበቃችሁ። ክርስቲያኖች ስሙ፣ የሚመጣውን ከሰማይ ያለውን እየተጠባበቃችሁ በተስፋ ሐሴት አድርጉ፣ በተስፋ ደስ ይበላችሁ። ዛሬ ምንም ነገር ባይኖራችሁ፣ በቤታችሁ ውስጥ የሚላስ የሚቀመስ ባይኖር፣ ለሞት አፋፍ የተዘጋጃችሁ ብትሆኑ፣ የልጆቻችሁ ነገር ምን ይውጠኝ ይሆን ብላችሁ ብትሉ፣ ይዟችሁ። ይህ ሁለተኛ ነው። አሞራንና አሞራን ያልተው እግዚአብሔር እናንተን አይተው፣ አዋፍትን ያልተው። ለዚህ ነው መድኃኔዓለም ክርስቶስ እናንተ አትጨነቁ አለ። አትጨነቁ ለሌሎች። አዎ፣ ይሄ ምንድን ነው? ስጋን የሰራው እኔ ልብስ አልሰጣችሁምን? ሕይወትን የሰጠኋችሁ ነፍስን የሰጠው ምግብ አልሰጣችሁምን? እናንተ አትጨነቁ። እሱ ሁለተኛ ነው። ይልቅስ እናንተ ልጆች ለትልቁ ዓላማ ጽድቁንና መንግስቱን አስቡ አለን። ዛሬም መንፈስ ቅዱስ ይህንን ነው የሚለው። እንዳትጨነቁ። ሰው ነን፣ ልንጨነቅ እንችላለን፣ ግን ተስፋ እንዳትቆርጡ። ለዚህ ነው እንግዲህ በተስፋ ደስ ይበላችኋሉ። እነዚህ ሐዋርያት ተስፋ ቆርጠው የነበሩ ሐዋርያት ተመለሱና ልጆቼ በተስፋ ደስ ይበላችኋሉ። ለዚህ ነው ልክ እንደ ቅዱስ ጳውሎስ ቅዱስ ጴጥሮስም በዛን ዘመን በስደት ላይ ለነበሩት ለእንደኔና እንደናንተ ከሀገራቸው ወጥተው አንድም በክርስትናቸው ለተሰደዱት በክርስትና ምክንያት ተሰደዱ። ሰው ሀገር አይመችም ወገኖቼ፣ የዋህ እንዳትሆኑ። ሰው ሀገር አይመችም። የሚመች በሀገር ቤት ነው፣ የሚመች በሀገር ላይ ነው ወገኖቼ። የሚመቸው በሀገር ላይ ነው፣ በሰው ሀገር አይመችም። ስለዚህ እነዚህ ሰዎች ሄዱና ቆዘሙ፣ በሰው ሀገር ሆኑና ቆዘሙ። እንዳሰቡት አልሆንም። አዎ፣ ተስፋ መቁረጥ ታየባቸው። በዚህ ጊዜ ነው ቅዱስ ጴጥሮስ እነሱን ሊያጽናና ፈልጎ እናንተ አትቆዝሙ፣ የሄዳችሁበት ጉዳይ ባይሳካ፣ በሰው ሀገር ላይ ሁኔታው አልመች ቢላችሁ ቢያስጨንቃችሁ፣ እናንተ ክርስቲያኖች ተስፋ አትቁረጡ። ይልቁንም በተጠበቀላችሁ በሰማይ ባለ ተስፋ ደስ ይበላችኋል። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተ ይህን የምትሰሙ ልጆቼ ሆይ፣ ይህን የምትሰሙ በስደት ዓለም ያላችሁ ነገሩ ግራ የገባችሁ ማን ይደርስልኛል ያላችሁ፣ በዚህ በጨለማ ሰዓት ማን ይቤዠኛል ያላችሁ፣ የሞታላችሁ ክርስቶስ ዛሬም ከኋላችሁ አለ። ክርስቶስ ዛሬም አለልን። ጌታ እግዚአብሔር ኃይላችን ነው። መድኃኔዓለም ክርስቶስ ያሻግረናል። ሰዎች አይደለም ያሻግ፣ በሰዎች እንዳንተማመን። ለዚህ ነው እንግዲህ እነሱን ሊያጽናና ፈልጎ ቅዱስ ጴጥሮስ እንዳልኳችሁ እንደዚህ ብሎ ጻፈላቸው። ኢየሱስ ክርስቶስ ሐዋርያ ጴጥሮስ፣ በደንብ ስሙኝ። እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ ቅዱስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት። አያችሁ፣ እግዚአብሔር እኮ እኔና እናንተን ያሰበን ዓለም ሳይፈጠር። ለዚህ ነው አይቶንም። ዓለም ሳይፈጠር፣ ምድር ሳትፈጠር፣ ፀሐይ ሳይመጣ፣ ፀሐይ ሳይሰራ፣ ጨረቃ ሳትኖር፣ አዳም ሳይበድል እግዚአብሔር አሰበን። ለዘላለም ልጆች ሆነን አብረነው እንድንነግስ እግዚአብሔር አሰበን። ለዚህ ነው ቅዱስ ጴጥሮስ ምን አለ? እነዚህ ስደተኞች በሰው ሀገር ያሉ ግራ ይገባቸው፣ የሰው ሀገር መጻተኞች፣ የሰው ሀገር ስደተኞች ግራ ሲገባቸው ይህን ክታብ ጻፈላቸው። ልጆቼ ስሙኝ አላቸው። እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ ቅዱስ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስ፣ በገላትያ፣ በቀጶቅያም፣ በኤሽያ፣ በቢታንያ ለተበተኑ መጻተኞች፣ ለተበተኑት ስደተኞች ጸጋና ሰላም ለእናንተ ይሆን አላቸው። መጀመሪያ አይዟችሁ፣ ሰላም ይብዛላችሁ ይለናል። ዛሬ መንፈስ ቅዱስ ሰላም ይብዛላችሁ ይላል። አይዟችሁ። ኢየሱስ ክርስቶስ አለ፣ ቁጥር 5 ላይ ኢየሱስ ክርስቶስ ከሙታን በመነሳት ለሕያው ተስፋና ለማይጠፋ እድፈትም ለሌለው ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ደግሞ ይህን ስሙ፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለዚህ ነው በተስፋ ደስ ያላችሁ፣ ለሕያው ተስፋ፣ ለዘላለም ተስፋ የተጠራችሁ፣ በደሙ የተረጫችሁ። እኛ እኮ በደሙ የተረጨነን፣ በደሙ እኮ የተቤዥንን ወንድሞቼ። ለዚህ ነው እግዚአብሔር አይተወንም አለ ቅዱስ ጴጥሮስ።
ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት አያችሁ ወገኖቼ እግዚአብሔር በሰማይ የማያልፍ ርስት አዘጋጅቶልናል። ለዚህ ነው እንግዲህ ያንን ያሰባችሁ በተስፋ ደስ ይበላችሁ የሚለው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት የማልፍርስት እንደ ምድራዊ ርስት አይደለም እንደ ምረቱ ብዛት ሁለተኛ ወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይሄ ርስት አለ ይሄ እግዚአብሔር ያዘጋጀው በሰማያው ይሄ ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ለእናንተ ይሄ ርስት በሰማይ ተጠብቆላችኋል። አለ እግዚአብሔር መንፈስ ቅዱስ እግዚአብሔር ካለማን ይወስደው አብየር ርስታችን ያዘጋጀ እግዚአብሔር ክብር ለሱ ይሁን። ወገኖቼ እግዚአብሔርን አመስግኑ። በሰማይ ርስት ተዘጋጀልን። እኔ አይደለሁም ያዘጋጀሁት። አያችሁ በደንብ ተመልከቱ ባካችሁ። እንደዚህ አለ የርስት የማያልፍ ርስት ነው አለ። እንደ ምድራዊ ርስት አይደለም። አባት እናታችን የሚሰጡን አይነት ርስት አይደለም። የማያልፍ ርስት የዘላለም ርስት በሰማይ ተዘጋጅቶላችኋል። እሱን ያሰባችሁ በተስፋ ደስ ይበላችሁ። በተስፋ ደስ ይበላችኋል። እንደዚህ አለ ለማያልፍ ርስት እንደ ምረቱ ብዛት ሁለተኛ የወለደን እንደ ምረቱ በእኛ ስራ አይደለም ባክ እንደ ምረቱ ብዛት እንደ ምረቱ ብዛት አዎ ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይሄም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። እናንተ የገላትያ ምእመናን፣ እናንተ የቢታንያ ምእመናን፣ እናንተ በስደት ያላችሁ በሰማይ ርስት አለ። በሄዳችሁት በስደት አገር ርስት አልሆናላችሁ? ቤት መግዛት አቃታችሁ? ሳንቲም ማጠራቀም አቃታችሁ? ነገሩ ከበዳችሁ? ልጆቻችሁ ነገር ግራ ገባችሁ? አይዟችሁ እናንተ እኮ በሰማይ ርስት እግዚአብሔር ኃይል ለተጠበቀላችሁ ለእናንተ ርስታችሁ በሰማይ ተጠብቆላችኋል። ከዛ ቀጠለና በዚህም እጅግ ደስ ይበላችሁ። ነገር ግን አለ አሁን ፈተና ቢኖርባችሁ በሰዓት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና ተይዛችኋል። በአንዳንድ ፈተና ተይዛችሁ ሊሆን ይችላል። ቤታችሁ አስቸጋሪ ሁኔታ ውስጥ ገብቷል። የልጆቻችሁ ነገር ግራ ገብቷችኋል። በልዩ ልዩ ፈተና ተይዛችኋል። እንዲህ አለ ግዴላችሁ ይሄ ቀርቶ እንኳን ብታልፉ እንኳን እሱን ስታዩ ደስ ይላችኋል። ወገኖች ነገሮች ሳይሳኩ ወደ እግዚአብሔር እግዚአብሔርን አምነን ብንሄድ እሱን ስናይ ደስ ይለናል። ይሄ ፈተና የሆነብንን ነገር ወደ ኋላ መለስ ብለን ስናየው በሳቅ እንሞታለን። ከልቤ ነው የምነግራችሁ በሳቅን ሞታል። ይሄን ነበር ደፈራሁት። አዘጋጅቷል ክርስቶስ ለካ ይሄን ነበር። ከእግዚአብሔር ጋር መኖር እንዴት ደስ እንደሚል ወገኖቼ ሰዎች ከተረዱት ለካ ይሄን ነበር ይፈራ ነው። ወገኖቼ ዛሬም በኮሮና የሞጥላ መካከል እንኳን ብንሆን እኛ ክርስቲያኖች ብንኖር ለክርስቶስ ብንሞት ለክርስቶስ ነው። ብንሄድም እንኳን እሱን ስናየው እጅግ ደስ ይላል። ልክ ከእንቅልፋችን ነቅተን ልጆችን ሳያቸው ደስ እንደሚለን ከሞት እንቅልፍ ስንነቃ ክርስቶስን ስናየው እጅግ ደስ ይለናል። ለዚህ ነው ዛሬ መጨከን ያለብን። ኢዮብ እንዳለው ስጋችንን በጥርስ ይዛለው። ዛሬ ተስፋ የሚያስቆርጥንን ነገር ጨክነን መያዝ ወገኖቼ አለና ምን አለ? ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴን ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ስታዩ ተወዱታላችሁ። አሁን ምንም ባታዩት በእርሱ አምናችኋል። የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይናገር ክብር በሞላበት ሐሴት ደስ ይላችኋል። በዚህ ተደሰቱ። በሰማይ እሱ ባዘጋጀው ርስት እያሰባችሁ በተስፋ ሲበላችሁ አለ ቅዱስ ጳውሎስ። አያችሁ እንግዲህ ይሄንን ቅዱስ ጳውሎስ በዚህ በተለይ መሰረታዊ ጭብጡ ምንድነው ብለን ብንላንዱ ለሶስት ጭብጦች አሉ። አንደኛ በስደት ህይወት ውስጥ
ነዛ ፈተና ገጥሟቸው ነበር። ለዚህ ነው ለያጽናናቸው ይላከው። ዛሬም በተለያየ ሀገር ኢትዮጵያውያን በስደት ያለ እግዚአብሔር አይዟችሁ ይላል። አይዟችሁ፣ ብቻችሁን አልተዋችሁ። አባት እናት እንደሌለው ልጅ አልተዋችሁ፣ አልተዋችሁ። እንደዚህ አይደለም ያለው፣ እኔ ሄዳለሁ፣ በሰማይ ቤት ሰራለሁ፣ ቤት አዘጋጃለሁ፣ ተመልሼ እመጣለሁ፣ እወስዳችኋለሁ፣ እናንተን ግን አባት እናት እንደሌለው አልተዋችሁ አለን። አይተወንም እግዚአብሔር አለ መድኃኔዓለም። አባት እናት እንደሌላችሁ ግራ አትጋቡም፣ አይዟችሁ፣ እሄዳለሁ፣ ተመልሼ እመጣለሁ፣ እወስዳችኋለሁ። ምን አደርጋለሁ? እሄዳለሁ፣ ቤት አዘጋጃለሁ፣ በሰማይ ርስት አገኝ። እስከዛ ድረስ ይለናል ቅዱስ ጴጥሮስ፣ በዛ ርስት ደስ ይበላችሁ፣ በተስፋ ደስ ይበላችሁ። ጨለማ ውስጥ ብትኖሩ፣ ብቸኛ ብትኖሩ፣ ዘመድ ባይኖራችሁ፣ ምን አባቴ ይውጠኛል ብላችሁ ግራ የተጋባችሁ፣ አይዟችሁ፣ መንፈስ ቅዱስ ከእናንተ ጋር ነው። ጥሎ አይሄድም፣ መንፈስ ቅዱስ ከእናንተ ጋር ነው። በቤታችሁ አለ መንፈስ ቅዱስ። እናንተ ብቻ እንመነው፣ እግዚአብሔር ያሻግረናል። አይዟችሁ፣ ብቻችሁን አይደላችሁ። አባት እናት እንደሌለው አልተዋችሁም አለ። የእሱ ቃል ነው። እሱ ደግሞ አለ እኔ ከተናገርኩት ቃል አንዷ ከምጠፋ ምድር ቢጠፋ ዓለም ቢጠፋ ይቀላል። ይህን ያለ እግዚአብሔር በቤታችሁ አለ ወንድሞች፣ ይህን ያለ እግዚአብሔር በሕይወታችሁ አለ። አይተዋችሁ፣ አይተውንም። አያችሁ። ስለዚህ ቅዱስ ጴጥሮስ ምንድን ነው የሚላቸው እነዚህን ስደተኞች? አይዟችሁ፣ አትዘኑ። አዎ ሄዳችሁ በሰው ሀገር አልሆን አላችሁ፣ ኑሮ አልሳካ አላችሁ፣ ተንከራተታችሁ። አይዟችሁ፣ እናንተ ክርስቲያኖች ናችሁ፣ እናንተ ምድራዊ አይደላችሁ። እናንተ እኮ ሰማያዊ ናችሁ፣ ሀገራችሁ በሰማይ ነው። በተስፋ ደስ ይበላችሁ። አቤት አቤት፣ እግዚአብሔር ይመስገን። በተስፋ ደስ ይበላችኋል። በተስፋ ደስ ይበል፣ አትዘኑ። እና ምን አለ ተስፋውን ሲገልጽ አይታችሁ እንደው ቅድም በሰማይ የተጠበቀ ርስት አላችሁ። በሰማይ የተጠበቀ ርስት፣ እርግጠኛ የሆነ ርስት፣ በክርስቶስ ደም የተገዛ ርስት አለ። እሱን አስባችሁ ዛሬ የሚላስ የሚቀመስ በቤታችሁ ባይኖር፣ ዛሬ ነገሮች ጨለማ ቢሆኑ፣ ብቸኛ የመሰላችሁ ብትሆኑ፣ እግዚአብሔር አለ። እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ከእኛ ጋር ይሆናል። በዛ የሰማዩን ርስት እያሰባችሁ በእግዚአብሔር ደስ ይበላችሁ አለ። ልብ አድርጎ አለ ሲናገር ቅዱስ ጴጥሮስ ምን አለ? ይሄ ርስት አለ በሰማይ የተጠበቀው ርስት ቀብድ ተገፍቶበታል። ሴኩሪቲ ዲፖዚት ተከፍቶበታል። እቤት ሲገዛ ለመያዣ የተወሰነ ፐርሰንት እንደሚከፈለው እግዚአብሔር የሰማዩን ቤታችሁን ሴኩሪቲ ከፍሎበታል፣ ዋጋ ከፍሎበታል። ሴኩሪቲ ተቀምጧል። አዎ ተከፍቷል። ዋስትናውንማ ዋስ የሆነውም ራሱ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ ራሱ እኔ ዋስ ሆናለሁ አለ። እግዚአብሔር በራሱ ስም ዋለ፣ በመንፈስ ቅዱስ ዋለ። ይሄ በሰማይ ያለ የተጠበቀ ርስት እርግጠኛ ነው። አያችሁ ወንድሞች፣ እርግጠኛ ነው አለ። በሌላ አይደለም፣ በሰው አልም አለ። መንፈስ ቅዱስን ራሱ መያዣ አደረገ። ልክ እንደ ሴኩሪቲ ቤት ስንገዛ ሴኩሪቲ ዲፖዚት ወይም ሬንት ስና ሴኩሪቲ ዲፖዚት እንደምናደርገው እርግጠኛ እንድናገኘው መንፈስ ቅዱስ ራሱን ዋስ አደረገ። መንፈስ ቅዱስ ራሱን መያዣ አደረገ። እናየዋለን አለ። ስለዚህ ዋስትናውን የወሰደው ማን ነው? እግዚአብሔር መንፈስ ቅዱስ ዋስትናውን ወሰደ። እግዚአብሔር አዘጋጀ በሰማይ ርስት። እግዚአብሔር ራሱ ርስቱን ገዛ በደሙ በሰማይ። ራሱ እግዚአብሔር መንፈስ ቅዱስ ደግሞ ዋስትናውን ወሰደ። ሹር አለ፣ እርግጠኛ ነው በሰማይ። ስለዚህ በዚህ ደስ ይበላችሁ። በምድር አይደል? በምድር ላይ ያላችሁ ርስት ምድራዊ ነው፣ ይጠፋል አለ። ስለዚህ ዋስትናውን ራሱ እግዚአብሔር መንፈስ ቅዱስ ወሰደው ይላል። ዋጋውን የከፈለው መድኃኔዓለም በሰማይ ያለው ርስታችን፣ ይሄ የተጠበቀ ቅድም የተባለው ርስታችን፣ በሰማይ ያለው ርስታችን መድኃኔዓለም ቆጥሮ ከፈለ። ወገኖቼ ብር አይደለም ወርቅ አይደለም ቆጥሮ የከፈለው ንጹህ ደሙን ከፈለ። ከፋይ ማን ነው? መድኃኔዓለም ክርስቶስ። ክርስቶስ በቀራንዮ ላይ ከፈለ። እኔና እናንተ በእግዚአብሔር ፊት ስንታይ ተከፍሏል፣ ፔድ ተከፍሏል። ወገኖቼ ተከፍሏል ይላል። ተከፍሏል በማን ተከፈለ? በመድኃኔዓለም ክርስቶስ። ርስቱ በማን ተከፈለ? በመድኃኔዓለም ክርስቶስ በሰማይ የተጠበቀው። እርግጠኛ እንድንሆን ለእኛ ግን ማን መያዣ ሆነ? ራሱ እግዚአብሔር መንፈስ ቅዱስ። መንፈስ ቅዱስ መያዣ ሆነ። እግዚአብሔር አብ አዘጋጀ፣ እግዚአብሔር ወልድ ከፈረ፣ እግዚአብሔር መንፈስ ቅዱስ ደግሞ ራሱ መያዣ ሆነ። አዎ
መድኃኒዓለም ክርስቶስ ዋጋውን ከፈለ። ስለዚህ በሰማይ የተጠበቀላችሁ ርስታችሁ አስባችሁ ዛሬ ጥቂት ፈተናን ቢኖርባችሁ አለ ፈተና ውስጥ ቢገጥማችሁ እናንተ ክርስቲያኖች እናንተ እንደ ዓለም ሰው አይደላችሁ በተስፋ ደስ ይበላችሁ ይሄም ያልፋል። ወገኖቼ እኔ ታናሽ ወንድማችሁ እዚህ ጋር ወንጌል እንገራችሁ ችግርም ያልፋል። ችግር ለዘላለም አይደለም። ችግር ለዘላለም አይደለም። ንገሩት ለሰይጣን ያልፋል። እግዚአብሔር እንሻገራለን። አው እንደነ ሰለስቱ ደቂ ንገሩት። እግዚአብሔር ያሻግረናል። ኮሮናንም ቢሆን እግዚአብሔር ያሻግረናል። ስማ ሰይጣን ባያሻግረንም እኛ ወደ አምላካችን ነው የምንሄደው። ስናየው ደስ ይለናል። ዘላለም ከሱ ጋር እንኖራለን። ክብር ለእግዚአብሔር ይሁን። አንድ ጥያቄ ልጠይቃችሁ አካችሁ። ያልተጠበቀ የውርስ ዜና ቢነገራችሁ ምን ይሰማችኋል? አሁን ያልሰማችሁ ከዚህ ቤት ማንንም ያልነገራችሁ አንድ በሰፈራችሁ ያሉ ትልቅ አዛውንት ወይ ጳጳስም ሊሆኑ ይችላሉ ካህንም ሊሆኑ ይችላሉ ይመጡና ወንድሜ ይከለይ ልጄ ይከለይ እንደው ይገርማል አልነገርኩም ዛሬ ነገ ይያልኩ እኮ ያኔ ያው አባትህ እኮ ውርስ አስቀምጦለት ተናዞልህ ሄዷል በከተማ ያለው ታዬ በገጠር ያለው መሬቴ እንደዚህ ሆነው ገንዘብ በባንክ ያለው አለ ቢባል ምን ትሰማላችሁ? ምን ይሰማችኋል? ጭቅ ደስታ ነው አይደል የሚሰማ? ርስት አላችሁ ቢባል፣ ጉልት አላችሁ ቢባል፣ ሀብት አላችሁ ቢባል በጣም ደስተኛ ነው ምን ሆነው? ውርሱን እስክናገኝ በጣም ነው ምን ጓጓው አይደል ወገኖች? በጣም ነው ምን ጓጓው? ይሄንን ማነሳው ከዚህ የላቀ በሰማይ ርስት ተጠብቆልናል። ምን ያህል ነው ምን ጓጓው? ምን ያህል ነው የምንጓጓው ወንድሞች? አያችሁ፣ እኔ አንድ ሁለት ምሳሌ ልስጣችሁ። በተስፋ ደስ ያላቸውን አንድ ሁለት ሰዎች ምሳሌ ልንገራችሁ። አንደኛው ከራሳችን ህይወት በተለይ በዚህ በውጭ ዓለም ያለን እዚህ ዩናይትድ ስቴትስ ውስጥ ያለን ሰዎች ታስታውሱ እንደሆነ አሜሪካን ኤምባሲ ገብተን ቪዛው የተሰጠለት ምን ተሰማን? ያስታረሳው ቪዛው የተሰ�ጠለት እንዴት አድርገን ያዝናት? አቤት አቤት እንዴት ነው ያዝናት? ሰዎች ነን ሁላችን ደስ ብሎናል አንዋሽም ኢትስ ትሩ ደሞ ምንም ችግር የለው ቪዛው ሲሰጠን የዓለምን ቁልፍ ያገኘን መስሎ ደስ አለ ኃጢአት አይደለም ለምን ደስ አለን እኔ ደስ አለኝ ቪዛው ሲሰጠኝ ለምን መሰላችሁ ያቺ ደህናቴን ከድህነቷ ሳወጣ ታየ እነኛን ወንድሞቼን ከችግር ሳወጣቸው ታየ ለወገኔ ስተርፍ ታየ ደስ አለ አሜሪካን ግን አልመጣሁም እኮ ምንድን ነው ያስኩት? ቪዛ ብቻ እኮ ነው ያያችሁ አይ? ግን እንዴት ደስ አለህ ብላችሁ ብትሉኝ በተስፋ ደስ አለኝ። አሜሪካ ሲሄድ ስሰራ የራሴን ህይወት ስቀይር የእናቴን ህይወት የአባቴን ህይወት ስቀይር የወንድሞቼን ህይወት ስቀይር የወገኖቼን ህይወት ስቀይር ታየኝና ደስ አለኝ። አቤት እንዴት የነበረው ደስታ እኮ የሚገርም ነው። በህይወት ውስጥ ተስፋ አስፈላጊ ነገር ነው፣ ደስ የሚል ነገር ነው። ስለዚህ ይዘነው ሳይሆን በተስፋ ደስ አለን። ለዚህ ነው ቅዱስ ጴጥሮስ ደግሞ ይሄ ምድራዊ ነገሮች ናቸው፣ እናንተ ግን እግዚአብሔር አብ ያዘጋጀው ዓለም ሳይፈጠር እግዚአብሔር ወልድ በንጹህ ደግሞ የገዛው እግዚአብሔር መንፈስ ቅዱስ ደግሞ መያዣ ሆኖ ዋስ ሆኖ ያስቀመጠው ርስት አለ። በሱ ደስ ይበላችሁ። የምድራዊ ርስት አይደለም፣ በዚህ ደስ ይበላችሁ አለ። ስለዚህ በተስፋ ደስ ይላል ወገኖች። በጣም ለዚህ ነው ተስፋችንን ማወቅ ያስፈልጋል። አንድ ምሳሌ ሌላ አስጣችሁ። የዛሬ 10 ዓመት አንድ ታሪክ ሳነብ፣ የዚህ የእንግሊዝ ንጉሳውያን ቤተሰቦች ታሪክ ሳነብ፣ ያን ጊዜ ፕሪንስ ዊሊያም እና ፕሪንስ ሄሪ ማውራችሁ ከ10 ዓመት በፊት ነው። ገና ልጆች ናቸው፣ እንደዚህ በትዳርም ገና የዛን ጊዜ ያገቡ ይመስል ለማግባት ገና ዝግጅት ላይ ናቸው። እና አንድ ታሪክ አነበብኩ፣ በጣም ፋሲኔት ያደረገኝ ነው። በዛን ወቅት እነሱ ታስተውሱ እንደሆነ አንደኛውም በሚሊተሪ ውስጥ ይሰራል፣ አንደኛውም እንደዚህ ይሰራል፣ ብቻ የሆነ ስራ ይሰራል። የሚገርማችሁ ደሞዛቸው የሚድል ሰው ኢንካም እንኳን በታች ነበር። አይ ሪመምበር አባውት 60,000 ፓውንድ አይነት ነገር ነው። አሁን በደንብ ፊገሩ ትዝ አይለኝ፣ ግን በወቅቱ ስታቲስቲክሱን ስመለከት እነዛ ልጆች የነበራቸው ገቢ እነዛ ልዑላውያን የነበራቸው ገቢ መካከለኛ የእንግሊዝ ሰዎች ከሚኖሩት እንደውም ያነሰ ነበረ። ግን እነዛ ልጆች የሚገርማቸው አንድ ሌላ ነገር ነበራቸው። እናታቸው ፕሪንስ ዳያና በሞተች ጊዜ
ለሁለቱ ልጆች የሚሆን ወደ 10 ቢሊዮን ነው 10 ሚሊዮን ከሁለት አንዱ ቁጥሩ ተረስቶኛል የሚሆን ገንዘብ አስቀምጣላቸው ሞታለች። ምን አለች እሷ? እነዚህ ልጆች ልጆች ስለሆኑ ሲሞቱ ሲያድጉ 30 አመት ሲሞላቸው ይሄን ገንዘብ ይወሰዱ ይሄን ገንዘብ ይጠቀሙበት ብላ አድርጋ ነበር። አሁን ይሄን ማነሳላችሁ ታሪክ የግለሰቦች ታሪክ እዚህ ጋር አስፈላጊ ሆኖ ሳይሆን ተስፋ አንዳንድ ጊዜ በተስፋ እንዴት ሰዎች ደስ የሚላቸው እንደሚላቸው ለማመልከት ነው። በዛን ጊዜ ታስታውሱ እንዳልኳችሁ 10 አመት በፊት ነው ፕሪንስ ሄሪና ፕሪንስ ዊሊያም በጣም ደስተኛ የሆኑት በምን ምክንያት ነው? ብሩ ገና 30 አመት እስከሆነ አይሰጣቸው ለሱ የሚያገኙት ትንሽ ብር ነበር ብያቸዋለሁ። መካከለኛ ኢንካም በታች ነበር እኔ ሪሰርች አድርጌ በዛ ወቅት ግን በምን ደስ እንደሚላችሁ ታውቃላችሁ። በተስፋ ነገ 30 አመት ሲሞላል እናታችን ያስቀመጠችው ያን ብር እንወስደዋለን እናታችን ያስቀመጠችው ብሎ በተስፋ ደስ ይላቸዋል እንጂ በገንዘቡ አይደለም የተደሰቱ። እሱ ብቻ አይደለም ነገ እንነግሳለን ብለው አያታችን ስትሄድ ቅድመ አያታችን አባቶቻችን ሲሄዱ እኛን እንነግሳል በተስፋ ነው ደስ ያላቸው። ይሄንን ያመጣሁላችሁ ወገኖቼ የደስታቸው ምንጭ ምንድነው ብለን ብንል የንግስና ተስፋ ነበራችሁ ወደፊት እንነግሳለን ብለው ለምን ባላችሁም ወደፊት እንነክሳል ወደፊት እድሜያችን 30 ሲሆን እናታችን ያስቀመጠችው ያን ገንዘብ እንቀበላለን ሲሉ በተስፋ ደስታቸው። አያችሁ ይሄ ምድራዊ ነገር ነው። አያችሁ እነዚህ ልጆች ያን ተስፋ በጉጉት ጠበቁት ገንዘቡን በዛ ነው ተርለም ያገኙት። ስለዚህ ምንድነው ነጥብ እስጢፋኖስ ብላችሁ ብትሉኝ እኛ ደግሞ ይሄ ምድራዊ ነው ፕሪንሰስ ዳያና ያዘጋጀችው ምድራዊ ነገር ነው የነሱ ንክስም ቢሆን ምድራዊ ነው እኔና እናንተ ግን በሰማይ ከክርስቶስ ጋር እንነክሳለን። እግዚአብሔር አለ ከኔ ጋር ይነክሳሉ ከኔ ጋር ከሞቱ ከኔ ጋር ይነሳሉ ከኔ ጋር ይነክሳሉ አለ ከክርስቶስ ጋር እኛ እንነክሳለን ለዘላለም እንነክሳለን ወገኖች። ይሄ ብቻ አይደለም በሰማይ ርስት ለኛም ተጠብቆልናል። ለዚህ ነው በተስፋ ደስ እንዲለን የሚያስፈልገው። ጥቂት ነገር ባለፈው ሳምንትም ጨርፍ አድርጌያለሁ ግን የተስፋን አስፈላጊነት በጥቂቱ አንዳንድ ነገር ልንገራችሁ። ተስፋ ስንኖር ቅድም እንዳልኩት እጅግ አስፈላጊ ነገር ነው። ለዚህ ነው እኛም እንግዲህ ይሄንን ትምህርት በተለይ ስናዘጋጅ በጣም አስቸጋሪና ጨለማ ሰዓት ላይ ስለሆን ክርስቲያኖች በህይወታችን በተለይ ትልቁ ተስፋ እግዚአብሔር በሰማይ ያዘጋጀን ርስት አውቀን በዚህ ተስፋ እንድንኖር ለማሳሰብ ነው። በተለይ እነዛ ቅድም ያነሳዋቸው የሉላን ቤተሰቦች ገንዘቡ አጠገባቸው ሳይደርስ በሩቁ አይተው ደስ እንዳላቸው ንግስናውን በሩቁ አይተው ደስ እንዳላቸው ምድራዊን እኛም እግዚአብሔር በሰማይ ያዘጋጀልን አስበን ደስ ሊለን ይገባል። ስለዚህ በአጠቃላይ እዚህ ጋር ለማምጣት የፈለኩት ነገር በተስፋ ደስ ሊለን ይገባል ነው። አንድ ነገር ልንገራችሁ ይሄ ትምህርት ተከታታይ ነው። በነገራችን ላይ ቀጥሏል እንዲሚቆም አይደለም ቀጣይ ነው ይሄ ትምህርት። በተደጋጋሚ በዚህ በተስፋ ዙሪያ ለህብረተሰቡ ማገልገል አለብን በያስባለው እግዚአብሔርን ፈስቅዱስን በውስጥ የሚያሳድረው ይሄንን ነው ትኩረት ማደርገው በዚህ ነው። ስለዚህ ይሄ ትምህርት ነገም ሰሞኑንም ኔክስት ዊክ ምን ቀጥሏልን በዚህ የተስፋ ትምህርት እንዲ በቀላሉ አንተው እና ትልቅ ነገር መታወቅ ያለበት በአጠቃላይ በህይወት ስንኖር እንዳልኳችሁ ተስፋ አስፈላጊ ነው ይያዙ ሊዛል በህይወት ስንኖር ተስፋ አስፈላጊ ነው። አንድ ገል እንገራችሁ አንድ በሽተኛ እድናለሁ ብሎ ካለ ይድናል እቺን ያዙ እድናለሁ ብሎ ካለ ይድናል። ይገርማችኋል የዛን ያህል ደግሞ ተስፋ ከቆረጠ ወገኖቼ አው ይሞታል። ስለዚህ በህይወት ስንኖር ነጥቤ የዛሬን ትምህርት እዚህ ጋር አጠቃልለዋለሁ ክፍል 2 ክፍል 3 ስለሚኖር በህይወት ስንኖር ወገኖቼ ተስፋ እጅግ አስፈላጊ ነው። በተለይ ደግሞ ዛሬ ወሰነው የተነሳንበት ነገር አይታችሁ ከሆነ ቅዱስ ጳውሎስ እና ቅዱስ ጴጥሮስ በተስፋ ደስ ይበላችሁ እናንተ ክርስቲያኖች ሆይ ብለው ለእናንተ በሰማይ በክርስቶስ ደም የተገዛ ርስት አለ በምድር ባይመቻችሁ ነገሮች ባይሳኩላችሁ ቤታችሁ አስቸጋሪ ሁኔታ ቢሆንም እንኳን በሰማይ ተስፋ ደስ ይበላችሁ ብለን ያየነው ሐዋርያትንም አንስተን ተስፋ የቆረጡት በኋላ ግን እግዚአብሔር አምጥቷቸው እንዴት ተስፋን ሰጪ እንደሆኑ ነው ያየነው። ስለዚህ በህይወት ብንኖር ወገኖች ተስፋ በህይወት ውስጥ እጅግ አስፈላጊ ነገር መሆኑን የተማርነው
በተለይ የትኛው ተስፋ ብለን ብንል አንድ ማወቅ ያለብን በመድረም በገናጋራችን ላይ ስጋዊ ተስፋም ያስፈልጋል። መማር፣ መስራት፣ መበርታት፣ ለወገን መቆም በመድረም ያለ ተስፋ እኔ እኮ ለልጆች እኖራለሁ ትልቅ ነገር እኮ እኔ ነገ ቤት ገዛለሁ እኔ ነገ ሰራለሁ መድረም ተስፋም ያስፈልጋል። ይዋንዳቱ ከሁሉ ግን የሚበልጠው የዘላለም ተስፋ በደሙ የተገዛው እግዚአብሔር አብ ዓለም ሳይፈጠር ያዘጋጀው እግዚአብሔር ወልድ አው በደሙ የገዛ ነው እግዚአብሔር መንፈስ ቅዱስ መያዣ ያረገው ያን ተስፋ አጥርተን ልናይገባል ትኩር ብለን ልናይገባል። እና ይሄ ነው የእግዚአብሔር አብ ቸርነት የቅዱሳን የእግዚአብሔር አብ ቸርነት የእግዚአብሔር ወልድ ፍቅሩ የእግዚአብሔር መንፈስ ቅዱስ ህብረትና አንድነት በሁላችን ላይ አድሮ ይኖር። በተስፋ ዙሪያ ነው የተማርነው። ይሄ ትምህርት ይቀጥላል ነገም ከዚህ ቀጥለን በተለይ በክርስትናችን ዙሪያ እንዴት መኖር እንዳለብን የክርስቲያን ተስፋና የዓለም ተስፋ ልዩነቱ ምን እንደሆነ በተስፋ ደግሞ በተለይ ስለዚህ ስለኛ ተስፋ መጽሐፍ ቅዱስ አስረግጦ እግዚአብሔር እርግጠኛ ይሄ የኛ ተስፋ ከዓለም ተስፋ እንዴት እንደሚለይ የኛ ተስፋ ቀድም እንዳልነው የጸናና እርግጠኛ እንደሆነ ነገ ምንቀጥለው ነው። ነገ ወደ ከ11 እስከ 12 ሰዓት አካባቢ ላይ ይሄን ትምህርት እንቀጥላለን። እንዳልኳችሁ እግዚአብሔር አምላክ ይባርከን ስለነበረን ሰዓት ሁሉ እግዚአብሔር የተመሰገነ ይሁን። እህት ወንድሞቼ በርቱ አይዟችሁ እግዚአብሔር ከኛ ጋር ነው። ጸልዩ በቃ እኔና እናንተ ስራ መጸለይ ብቻችንን አይደለም እግዚአብሔር ከኛ ጋር አለ። እመን አይተወንም የሞተልን መድኃኔዓለም አይተወንም። እኛ እንደ ቅዱሳን በቅዱሳንም ፈለክ ተከትለን ጻድቁን አስቡ አይደለም የሚለው ጻድቁን አባቶቻችንን አስበን ጻድቃን ሰማዕታትን አስበን ወገኖቼ መበርታት መጸለይ ለማን እንጸልይ? ለራሳችን እንጸልይ፣ ለቤተሰባችን እንጸልይ፣ ለሀገራችን እንጸልይ፣ ለዓለማችን እንጸልይ። ንፉቃን ነው ለዓለማችን እንጸልይ፣ ለታመሙት ሰዎች በሆስፒታል ላሉት እንጸልይ፣ ለዶክተር ለነርሶቹ እንጸልይ፣ ለሜዲካል ዳይሬክተሮቹ እንጸልይ፣ በግሮሰሪ ስቶር ላሉት እነሱ የሞቱ እኛን የሚያበሉት ለነሱ እንጸልይ፣ በጋስ ስቴሽን ላሉት እንጸልይ፣ ለዓለም እንጸልይ። ክርስትና ከፍ ማለት ነው። ወገኖች እንተው እነዚህ ትንሽ ነገር ጭቅጭቅ ትንሽ ነገር እንተው በቃ እግዚአብሔር ያስተማረን የመከረን የቅዱሳን አምላክ ልዑል እግዚአብሔር አምላክ ስሙ የተመሰገነ ይሁን። ደህና ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።